maqaa gooftaa keenya maqaa Yesuus Kiristoosiin nagaan Waaqayyoo isiniifa ta'u. Bageetaa bayyesuusum salaam lannaantee yihuun. Yageetaa sim yetabaarrake yetamasaggane yihuun. Maqaan Waaqayyoo kan ulfaateef kan galateeffame haa ta'u. Har'aa dubbii Waaqayyoo kan waliin ilaallu macaafaa raajii Isaayyaas boqonnaa 60:1-3 ilaalla jechuudha. ዛሬ የምናየው የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 61:3 እናየዋለን። ገላ ድቢው አቀየው ወሊኒርማና ግቡ የእግዚአብሔርን ቃል እንከፋፈላለን። እግዚአብሔር መልካም ነው። እንደ እግዚአብሔር አለ ደግሞ በሰማይ በምድር ማንም የለም። ከነከዋ አቀየው ዋቀረ ለፈረስ እንጅሩ ተቁምተለ እንጅሩ እጨጣ ዋቀየ ቆባሳ ጋሪዳ ዋቀየ ቆባሳ ዋንጋሪስ ጋዳ እግዚአብሔር ብቻውን ታምራት ያደርጋል። እንደ እግዚአብሔር አለ ደሞ ማንንም በዚህ ምድር ላይ ማለት ነው በላይ በታች እንደ እግዚአብሔር አለ ማንንም የለም። አጭተው ዋሲ ጉባታው ገጀላ ከነከው ዋቀየ እስመዩ እንጅሩ ከናፊ ማቃን ዋቀዮ ግንቢ ጀባዳ አጀዳ ድቢን ዋቀዮዳ የእግዚአብሔር ስም የጸና ግንብ ነው ይላል እግዚአብሔር ቃል ሲናገር። ጻድቁ ደስሮቶ ከፍ ከፍ ይላል ይላል። ስለዚህ የእግዚአብሔር ስም የጸና ግንብ ነው። ማቃን ዋቀዮ ግንቢ ጀባዳ ነምኒ ቀጀላን ገረሳት በቀቴ ኦላ ጀራም ድቢ ዋቀዮ ከናፊ ማቃ ዋቀዮ ሰግንቢ ጀባ ተይሰና ዋማቻ ማቃሳ ማቃን ዋቀዮ ፈይሳራ የእግዚአብሔር ስም አዳኝ ነው ፈዋሽ ነው። ማቃን ዋቀዮዳ ይሮከምትልሌ ድቢን ዋቀዮ ሲሮድበቱ የጌታን ስም የሚጠራ ይድናል ይላል። ማቃ ጎፍታ ከዋመቱ ህንፈያ ተደርብን ዋቀዮዳ ከናፊ ማቃ ዋቀዮ አመቹዳን ፉለሳ ድረት አርገሙ ከኛቲ ዋቀዮ ዋንተ ጎዱ ቀባ ድብቻ ነንድብሳ ማጫፈሳያስ ቡቆና ጃታማ ተቆማ ሰዲት ነንብሳ ማቃባ ቀዮቲን አከስ ጀዳ ኢፍኒ ከድ ፈራ ኡልፍኒ ዋቀዮ ሲበይራ ካናፊስከይ ኢብሲ ኩኖ ዱከኒ ለፈረቲ ኢንፍሳ ዱከኒ ሊሚጢን ሰባ ለፈራ ኢንኖክሳ ሲፍገሩ ኡልፍኒ ዋቀዮ ኢምባ ኡልፍኒሳ ሰበር ስረቲ ኢንፋ ኢነርገም ሰምኒ ለፈራ ገራ ኢፈኬ ሞቶኒስ ገራ ቢፍቱ ሰሲፊ ባው ኢንፉ ጀራ አማሪ ፓራኔ ባማርኛ ማነባዋለ የታስሚ ባረክ የኢሳይያስ መጽሐፍ ትንቢት ኢሳይያስ ምዕራፍ 60:1-3 አነባለሁ በጌታ በኢየሱስ ስም። ብርሃንሽ መጥቷል የእግዚአብሔር ክብር ወጥቶልሻልና ብርሃንሽ መጥቷል የእግዚአብሔር ክብር ወጥቶልሻል። ተነሽ አብሪ እንሆ ጨለማ ምድርን ድግድግ ጨለማ አይዛብን ይሸፍናል። ነገር ግን ባንቺ ላይ እግዚአብሔር ይወጣል ክብሩም ባንቺ ላይ ይታያል። አይዛብ ወደ ብራንሽ ነገስታት ወደ መውጫሽ ጸዳል ይመጣሉ። ነገስታት ወደ መውጫሽ ጸዳል ይመጣሉ። ብራንሽ መጥቶልሻል የእግዚአብሔር ክብር ወጥቶልሻል። ተነሺ አብሪ ጌታ ስም ይባረክ። ሃሌሉያ እግዚአብሔር መልካም ነው። ድቢን ዋቀዮ ዳማልጅራ ኢፍኒ ዋቀዮ ሲፈራ አጀራ ካይቲ ኢፍሲ ኢፋ ዋቀዮ ይሰድፈ ካና ማልጎድ ጀዳኑ ካይቲ ኢፍሲ ጀዳ ዋይ ኡልፍና ጽዮን ሂሙዛ አጀራ ማታ ድሬንሳ
ጽዮንት ድበታቾ ጽዮኒ ዳንትዩ ኡልፊኒ ዋቀዮ ኢብሳን ሲብ ፌራ ካይብሲ ጀሬት ድበታቾ ድቢ ከነከዋ ቀየኑ ኢብሶ እንከዳና ወሊን የኔን ቃል እግዚአብሔር እንዲያበራልኝ ጸልያለን። አብረን ጸልያለን። ጌታ እንድናገር የሰማይ ምድር ጌታ አባቶ ይተባረክ። ኡፍታዋ ቃል ፋውል ፋጥ ድቢ ሰገሌ ከ ከነሞ ኢብሳት ነው ፍቃቢ ኢብሳ ጉዳ ድቢ ከ ከነቲ ፍቃቢ ኢብሳን ጉዳ ድቢ ከ ከነከ ሰቲ ካኒፊያታው ድቢ ከ ከነራቲ ካኒፊያታው ታላቅ ብራኒ በጌታ በኢየሱስ ክርስቶስም ማብራቲ የመንፈስ ቅዱስ ማብራሃቲ ኃይለኛ የእግዚአብሔር ኃይል በዚህ ስኬን ደቂቃውስ በዚህ ቃል ላይ እንዲበራ ቃሉን እንሚያበራራልን መንፈስ ቅዱስ አሁን ወደ እውነት ሁሉ የሚመራ የጌታ መንፈስ በዚህ ስፍራ በክርስቶስ ኢየሱስ ተንቀሳቀስ። ወገኖችን ልባቸውን የሚከፍት መንፈሳቸውን የሚያገኝ የእግዚአብሔር መንፈስ ብቻ ይሁን። አይምራችን በጌታ በኢየሱስ ስም ካንተ ለመማር ካንተ ለመቀበል የተከፈተ ይሁን። የተከፈተ ልብ የተከፈተ አይምሮ ከሰማይ ሰማዓት ለኔ ለወገኖቼ ይሰጥልን። ክብር ይገለጥ። ስራ በረቹ ሰሙ በረቹ ደንደው ሰሙ በነማ ለጴ በነማ አፉራጋሪ ተኮ ተኮ ከኛፍከን ንትድባጥ ዱቢኬ ከና ኢብሳቲን ውፍቀፊ መቃጉፍታይሲ አነት ኦፖሎ ተኮ ኢቱ ኢንትባቲን ኢነፊን ዱቢከና ኬሳ ንትድባጥ ፈይኒ ኢብሳኒ ዱቢኬ ከና ኬሳ አናቲ ፎቦሌሰኮት ቦለተኮት አሳቦ ወንተ ድንቀሲሳሳ ዱቢከና ኬሳ ነጭት ወንቲ ዱከናይ ዱቢከና ናይፍ ወንቲ ዳሜ ዱቢከና ናይቀም ወንቲ ጭፈሜ ዱቢከና ናባና ወንተ ድንቀሲሳሳ ወጀ የተዘጋ በዚህ ቃል የተከፈተ ይሁን። የጨለመ በዚህ ቃል የበራ ይሁን። የወደቀ በዚህ ቃል የተነሳ ይሁን። ክብሪ ይገለጥ። ስለ ስሚ ስለ ክብሪ ጌታ መንፈስ ቅዱስ የልብን ሐሳብ የልብን ፈቃድ ለኔ ለወገኖቼ ተናገር። ኃይላት ስልጣና ጥልቃ ባላት ምስጥራት የዳብሎስ ስራዎች በሙሉ በክርስቶስም የፈረሰ የተጠረገ ይሁን በጌታ በኢየሱስ ስም አሜን። ዋቀዮ ይስናይ ብሱ ዋቀዮ ጋሪዳ ዱቢን ዋቀዮ ከስጀዳ ዋቀዮ ጋሪዳ ጉያ ግድራት ዶ በቀናት ይጀዳ ዋቀዮ ጋሪዳ ጀዳን እግዚአብሔር መልካም ነው። በመከራ ቀን ደግሞ ማሸሸጊያ ነው ላለ እግዚአብሔር ቃል። ስለዚህ ነብዩ ኢሳያስ ማለት ነው ይሄንን ቃል ሲናገር ጨለማ ውስጥ የነበረ ህዝብ ለጽዮን ነው የተናገረ ማለት ነው። አሁን ከዚህ በኋላ እንደበፊቱ አይሆንም። ጨለማሽ ላይ እግዚአብሔር ብርሃን ይዞ መጥቷል። ተነሺ አብሪ ተነሽ ከተቀመጥሽ ቦታ ብርሃንሽ መጥቷልና አብሪ ያላት ነበር። አከከና ድራቲ ቢቲ ጀደን ኢሳያስ ራጅቺ ሰበጽዮን ትይረውድበት አከሰከና ድራሚቲ ኢቭኒ ሲብ ዱፌራ ካይቲ ኢርሲ ጀደት ድርባታይቾ ቃለኒ ዋቀዮ ዲፈተው ኢቭኒ ሲብ ዱፌራ ኡልፊኒ ዋቀዮ ሲብ በኤራ ከናፊስ ከይ ኤፍሲ ጀደን የእግዚአብሔር ብራንሽ መጥቶልሻል። የእግዚአብሔር ክብር ወጥቶልሻል። ተነሺ አብሪ ይላታል። በጨለማ ውስጥ ያለ በጨለማ ውስጥ የተቀመጠ የተቀመጠችን ጽዮን እግዚአብሔር እንዲህ አይነት የምስራችን ቃል ይዞ ወደ ጽዮን በነቢዩ በኩል ሲመጣ ሲናገር እናየዋለን። ራጂከና ቡኬራ ራጂከና ዳቴ ራጂከና ኬሳን ዋቀዮ ገረ ሰበዱከነ ኬሳጅሩ ገረ ሰበረክነ ኬሳጅሩቲ ዋቀዮ የሮድበት ድቢ ይፈቀቡ ድቢ ኡልፊነ ቀብ ሰበሰልጠቴ ኡልፊነ ትዱበታ ሰበዱ ትዱከና እቲ ይፈዱበታ ኢፈንሲ ፍደድ ፈተ ካይቲ ኢብስቲን ጀራቶ ካለኒ ዋቀዮ ፈቶ ጆል ዱከነ ኬቲ ኢፍኒ ኡልፊነ ኬቲ ከበኚ ዋቀዮዳ አሜን። እግዚአብሔር ክብራችን ነው። እግዚአብሔር ብርሃናችን ነው። ለቆብ ሰለ መረተ ከሲራ ኩኖ ዱከኒ ለፈረቲ ኢንፍሳ ዱከኒ ሊምጢኒሲ ሰበለ ፈራ ኢንኦክሳ ሲፍ ገሩ ኡልፊኒ ዋቀዮ ኢምባ ኡልፊኒ ሳስረቲ ኢነርገማ ለፈረቲ ዱከነቱ ኡፋ ስረቲ ገሩ ኢፋትሩፋ ስረት ገሩ ልፊና ትርፋ ጀዴትዩ ጽዮን ትርበታ መቃዋቀዮ አይብፎ ዋቀዮ ጋሪዳ
ቁጥር 2 ላይ ማለት ነው የእግዚአብሔር ክብር ወጥቶልሻል። የእግዚአብሔር ክብር ወጥቶልሻል። ተነሺ አብሪ። እነሆ ጨለማ ምድር ላይ ድግድግ ጨለማ አይዛብን ይሸፍናል። ነገር ግን ባንቺ ላይ የእግዚአብሔር ክብር ባንቺ ላይ የእግዚአብሔር ክብር ይታያል። አይዛብ ላይ ጨለማ ይመጣል፣ ድግድግ ጨለማ። ባንቺ ላይ ግን የእግዚአብሔር ክብር እግዚአብሔር ባንቺ ላይ ይወጣል፣ የእግዚአብሔር ክብር ባንቺ ላይ ይታያል ይላል። እንደው ዛሬ አርስቴ ማለት ነው የእግዚአብሔር ክብር ባንቺ ላይ ይታያል የሚል ነው አርስቴ። አርስቴ ዮኪ መተዱሬን ጉያ ሁራ ፍረዴራ ኡልፊኒ ዋቀዮ ሲባ ሰጀዱዳ መተዱሬን ኡልፊኒ ዋቀዮ ሲባ ኡልፊኒ ዋቀዮ ሲፌራ ሶሪ ኡልፊኒ ዋቀዮ ሲፌራ የእግዚአብሔር ክብር ወጥቶልሻል። አርስት የወሰድኩበት ከዚሁ ማለት ነው የእግዚአብሔር ክብር ወጥቶልሻል። ኡልፊኒ ዋቀዮ ሲበይራ ሰጀዱ ለመታደረኝ ፍራደቹ ሰልፒና ከሰ ከንጥርቴ እንገደ ከለስ አማንዱረቲ አማገሩ አረገሩ ኡልፊኒ ዋቀዮ ሲበይራ በውርቀት በውርደት ውስጥ የነበርሽ ከዚህ በኋላ ግን የእግዚአብሔር ክብር ወጥቶልሻል። የጌታ ስም ይባረክ። ጽዮን የለበሰች የክብር ልብስ አልነበረ፣ የውርደት ልብስ ነበረ። እግዚአብሔር ከዚህ በኋላ ምን አለ? እኔ ክብርሽ ነው የሚሆንልሽ አላት። ራሱ እግዚአብሔር ምን አደረገ? በጽዮን ላይ እንደሚወጣ በነቢዩ በኩል ይናገራል። እግዚአብሔር በጽዮን ላይ፣ በሕዝቡ ላይ፣ በሰዎች ላይ፣ ሕዝብ እስራኤል ላይ ራሱ ወጥቶ እንደሚታይ ከዚህ በኋላ የሚታየው ሌላ ነገር አይደለም፣ ውርደት አይደለም አለ እግዚአብሔር። እኔ የከበርኩ እግዚአብሔር ባንቺ ላይ ወጣለሁ፣ ይታያል። እኔ ይታያለሁ ከዚህ በኋላ ባንቺ ላይ መሆኑ ከአንቺ ጋር መሆኑ ይታያል፣ ይገለጣል። ዓለም ላይ ያለ ድግድግ ጨለማ ባንቺ ላይ ግን ብርሃን ይወጣል ይላታል። የጌታ ስም ይባረክ። ብየ ለፈረ ዱከኒ አጉገሚ ዱከኒ ልምጢኒ ለፈረት ሰበ ለፈረት አጉገሜ ጅራ ስረት ገሩ እፍኒ ሂምባ ትንጀሪ ዋቀዩ እፍኒ ሲፌረ ጀሪ ዋቀዩ ድቢ ይፋ ድቢ ኡልፍና ቀበቴትዩ ራጅቻን ገራ ሰበከናቲቱ ዋቀዩ እፉ አርግና ገለኒ ዋቀዮ ቲፈተው ኦቦሎተኩ ወንተ ድንቅሲሳ ተኮቱ ጅራ ኡልፍኒ ዋቀዮ ሰበሳ ውጭን ጅራ ወንተ ድንቅሲሳ ተኮቱ ጅራ ኢፍኒ ዋቀዮ ሰበሳ ውጭን ጅራ ሰምኒ ዋቀዮ ገራ ኢፋከን ዱፍኔ ዱቢ ኢፋከን ዱበኔ ወጂ ኢፋከን ውጭኔ ወንቲ ጉሉ ለባየቱ ጅራ አተው መሌ ዋቀዮ ሰበሳ ውጭን ጅራ ሰበባዬ ደንቀሜደ ሰቢኩን ሰበባዬ ሎለሜደ ሰቢኩን ሰበብ መርፈሜ ረሰቢኩን ማሊም መርፈሜ ዱከና መርፈሜ ማሊም መርፈሜ ሰልጲና መርፈሜ ከናፍ ፍልፍኒ ድፌ ሰበ ከናፍ ሰምኒ ስራይ ባየ ሰልጲና ከሰ ቱረ ይቹ ዱቢ ሰልጲና ወጂ ሰልጲና ጀቸ ሰልጲና ኢሳን ረ ቱረ ጀቹ ከለሉ መለ ከለሉ ፍን ቱረ ጀቹ ሰበ ሰናፍ ቢታምር ገራ ይቹ ዋቀየ ዱዋቱ ለላ ሰበ ከናፍ ሰበ ከና ከለሉ ባየ ቱረ ከን ሰበ ከናፍ ለሉን ቱረ ዋቀየ ቶክቸ ዱዋቱ ሰበ ጽዮን ይዳ ሰበ ስራይ ብሉ ለቱረ ለእስራኤል የሚዋጋ ሌላ ማንም የሚዋጋለት አልነበረ፣ የሚዋጋለት ግን እግዚአብሔር ብቻ ነበረ። ስለዚህ ተስፋ የቆረጠ በጨለማ ውስጥ ነው ያለውን ህዝቡን እግዚአብሔር ምን አለ? ብርሃንሽ ወጥቷል አላት ጽዮን። ጽዮን ብርሃንሽ ወጥቷል፣ ተነሺ አብሪ፣ የእግዚአብሔር ክብርም ወጥቶልሻልና ተነሺ አብሪ አላት። የጌታ ስም ይባረክ። ኡልፍኒ ዋቀዮ ኢብሳን ዋቀዮ ሲድፌራ ካይቲ ኢብሲ ጥንጀለኝ የቻራ ዋቀዮ ከለኒ ዋቀዮ ቲፋተው ዋቀዮ ድንቂ ድንቅሲሳራ ወንተ ድንቅሲሳ ወጀታ ጅረኛ ከይ ከሰቲ ጅረኛ ኮ ከሰቲ ዋቀዮ ኢብሳ ሳፍ ዴድ ኡፍየናን ወንቲ ስት ዱከናይ ወንቲ ናኖ ከረት ዱከናይ ወን ጅረኛ ከረት ዱ ኡንዱምቱ ኢምበቀታ ኢፍድ ፈጀናን ዱከን ኢምበቀታ ኡልፍኒ ዱምናን ሰልፒን ኢምበቀታ ኢየሱስ ክርስቶስ ኮፍታር ሰልፒን ባናኬ ጉዴጅራ ኡልፍኒ ዱፌ ኡልፍኒ ዋቀዮ ዱፌ ዋቀዮ ኡልፍናን ጅረኘ ከረዮ ዱፌ ሰልጲኒ ሁንዱም ቱመነኬ ገዲሴ ጅረኘ ከገዲሴ ዴማ ኢየሱስ ክርስቶስ ኮፍታና እግዚአብሔር ክብር ወዳንቺ በመጣ ወዳንቴ በመጣ ጊዜ ውርደት ቤቴ ግን ውርደት ህይወቴን ለቆ ይወጣል። ለምን ሲባል
የከበረው እግዚአብሔር ክብር ይዞ ዳንቲ ወዳንቺ መጥቷል። ኢየሱስ ክርስቶስ ጌታ ነው። በዚህ በአዲስ ኪዳን ክብራችን ማን ነው? ያኔ ለጽዮን እንዲከሆነ ለኔ ላንተ ላንቺ ማን ነው ክብር? ኢየሱስ ክርስቶስ ክብራችን ነው። በአዲስ ኪዳን ውርደት ከኛ ላይ ያነሳ ውርደት ምንድነው? በኃጢአት ውጤት የመጣ መርገም እሱ ጨለማ ነው። እሱ ብርሃን ያጠፋል። ከእግዚአብሔር ሐሳብ ከእግዚአብሔር ፈቃድ ሰው ከወደቀ በኋላ ማለት ነው ከብርሃን ወጥቷል፣ ከክብር ወጥቷል፣ ልብሱን ጥሎ ራቆቶ ነዋል ማለት ነው። ስለዚህ እግዚአብሔር ልጁ ኢየሱስ ክርስቶስን ላከ። የዓለም ብርሃን ሆኖ ኢየሱስ ክርስቶስ ምን አደረገ? መጣ። ስለዚህ ብርሃንሽ መጥቷል፣ ተነሺ አብሪ አላት። ሲፍሌ አናፍሌ ኡልፍኒ ዋቀዮ ኤኙዳማ ኢልመዋቀዮዳ ኢየሱስ ክርስቶስ ይዳ ኩፋቲ ቦደነምኒ ቁላቴ ኡልፍነ ዳቤ ዱዋቴ ኡልፍነ ዳቤ ኢየሱስ ክርስቶስ ኡልፍነ ኢልማናማቴ ይርፌ ፎንፈቴ ጀቾዳ ፎንፈቴ ድማትዩ ኢሳ አዳም ደደቤትዩ ንመ ፎንፈቴ ደንደ ኢየሱስ ኢልመዋቀዮት ራወቴ ዋቀስቱሬ ራወቴ ነመቱሬ ዋንተንዊ ማሙን ደንደኝ ዮኪንሞ ዋንቲንዊ አከስሚት ጀቹን ደንደኝ ተቆ ድቢ ዋቀዮ አንደበቱ ቀባ ክርስቶስ ራወቴ ነማ ራወቴ ሲሞ ዋቀ ሳቲቪ አንን ደንደኝ ደንደኤ ይሰርፈ ቢፎር ዋቁማዳን ነዋቁማዳን ነማን ማን ነማሱማ ኡፈቴ ፌራ ሳቲ ደደብዱ ሰንደደቡ ሰና ፎኒቸ ሳ አቲፈቴ አንፈደ ሰና ኢየሱስ ኡፈቴ ርፈ ኢዛ አዳም ኡፈቴ ኩፈሰናዩ ኡፈቴ ርፈቱ ኢየሱስ ክርስቶስ አናቲቭ ስራቲ ሰኑ ኢንደንደኝ ኑፍ ደንደኤ ጅረጀቹ ኢየሱስ ክርስቶስ ኡልፍና ኑፍ ከኑፍ ገረኮፍ ገረኬ ርፈ ኢየሱስ ክርስቶስ ለኛ ክብራችን ሆኖ ወደኛ የመጣ ክርስቶስ ያ የወደቀ ክብራችን ያ የጠፋ ክብራችን በኃጢአት ምክንያት በውድቀት ምክንያት ማለት ነው። ሰው ውርደት ውስጥ በሆነበት ጊዜ ክርስቶስ ምን አደረገ? ስጋ ለብሶ መጣ። ያ ከሰው ላይ የወለቀውን ያ ከሰው ላይ የተወሰደውን ክብር መለሰ። ኢየሱስ ክርስቶስ ጌታ ነው። እባብ በተንኮል ሰይጣን ተጠቅሞ ገብቶ እነዛን ሰዎች ከክብር ቦታ ከብርሃን ቦታ ከገነት ከሞላ ቦታ እንዳወጣ ሰው ልጅ እንደጠፋ እንደወደቀ አልቀረም። ተነሳ የሰው ነገር፣ ተነሳ የወደቀ የሰው ነገር፣ ተነሳ እንደገና ተመለሰ የሰው ክብር፣ የሰው ሞገስ የተገፈፈ ተመለሰ። ከእግዚአብሔር ጋር የሚገናኝበትን መስመር እንደገና ተገናኘ። ከእግዚአብሔር ጋር መገናኘት ጀመረ። መቼ? በአዲስ ኪዳን። ስለዚህ ለጽዮን ያኔ ክብሯ ያኔ ብርሃኗ ከመጣ ለእኛስ ብርሃናችን ክብራችን ማን ነው? ክርስቶስ የእግዚአብሔር ልጅ ነው። በዚህ ሰዓት መጥቷል ማለት ነው። መጥቶልሻል አላት አይደለም? ለአንተ ለአንቺ የእግዚአብሔር ክብር መጥቷል። የእግዚአብሔር ክብር ማን ነው? ክርስቶስ የእግዚአብሔር ልጅ ነው። በዚህ ሰዓት ማለት ነው። ክብሬ ክርስቶስ ነው። ክብሬሽ ክርስቶስ ነው። ኡልፍኒኬ ክርስቶስ ይዳ በለሰኮ ፖለቲኮ ኡልፍኒኬ ክርስቶስ ይዳ ኡልፍነ ኑራ ቡኤ ቱረሰና ኢፈን ራ ፉ ደተሜ ቱረሰና ዱከነ ጌሰት ኩምነ ቱረሰና ጌሳ ኢየሱስ ክርስቶስ ይፈታ ኤብየ ለፋርፊ ኢፊ ቢየ ለፋራ ክርስቶስ ይዳ ከናፊ ካይቲ ማልታ ይጀደን ኢፍስ ኦበለሰኮ ክርስቶስን ከነርገተ ዱከነ ጌሰን ጅርቶ አታራ ገራ ይፋርፍተ ቢየ ለፋ ጌሰን ማጅርታን ይትጀራ ዱ ቢዋ ቀዮዳ ረክን ንጅራ ጀባዳ ሞኢራ በዓለም ላይ ሳላችሁ መከራ አለባችሁ፣ አይዛችሁ ዓለሚን አሸንፌ አለው ይላል ክርስቶስ ሲናገር። ይህንን የተናገረ ቃል ክርስቶስ ነው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አለ ጌታ ኢየሱስ ዓለሚን አሸንፌ አለው አይዛችሁ አለ። በክርስቶስ ያለ ወገኔ ስማ፣ አይዞ ቃል አለ። አንተ የምትኖርበት እኔ የምኖርበት ዓለም ማለት ነው መከራ ቢኖርም ክርስቶስ አሸንፎታል። አንተ ያለበት ኤሪያ ክርስቶስ አሸንፎዋል። ማለትም ክርስቶስን ተቀብለ
በክርስቶስ እየኖርክ እያለ ፈተና ጠፍቶ ሳይሆን ፈተና እንዳለ አንተ ትኖራለህ። ለምን ሲባል ከክርስቶስ አሸናፊነት የተነሳ ትኖራለህ። በአንተ ዙሪያ በዙሪያ ማለት ነው አይዛቦች እንዳለ ይላል። በጨለማ በድቅድቅ ጨለማ ውስጥ አለ። በአንቺ ላይ ግን አለ እግዚአብሔር ብርሃን፣ የእግዚአብሔር ክብር ወጥቶልሻል ይላል። የተለየ ማለት ልዩነት አለ ማለት ነው። ልዩነት አለ። የብርሃኑ ጌታ በአንቴ ላይ ካለ በአንቺ ላይ ካለ ልዩነት አለ። ልዩነቱ እንዴት ነው? ዛጋ ዚጋ ጨለማ በጌታ ያልፎኑ ሰዎች፣ ወደ ክርስቶስ ያልገቡ ሰዎች ወደ ብርሃኑ ጌታ ማለትም ጌታ ኢየሱስ ምን አለ? እኔ የዓለም ብርሃን ነኝ አለ። ዮሐንስ ወንጌል ላይ ሲናገር ምን አለ? እኔ የዓለም ብርሃን ነኝ አለ። የዓለም ብርሃን ኢየሱስ የማን ብርሃን ነው? የዓለም ብርሃን። ታዲያ የዓለም ብርሃን ሲሆን ምን ነበር ማለት ነው? ጨለማ ነበር ማለት ነው። እስራኤል ያኔ የነበራት መከራ ነበረ፣ ስደት ነበረ፣ ጦርነት ነበረ። ነገስታት እነሱን የተለያየ ነገስታት፣ በጎረቤቷ ያለ ነገስታት፣ በአካባቢ ያለ ህዝብ እሷን ይዋጋት ነበረ። ከዚህ የተነሳ መከራ ጨለማ ነው ወገኖቼ፣ ፈተና ጨለማ ነው ወገኖቼ። እንደዚህ ተፈጥሮ ፀሐይ ስለ ማብራት አይደለም እግዚአብሔር እዚህ ጋር የሚናገረው ማለት ነው። የጽዮን ችግር ተፈጥሮ የተፈጥሮ ፀሐይ ብርሃን ማጣቱ አይደለም እግዚአብሔር እዚህ ጋር የሚናገረው ማለት ነው። በአንቺ ላይ ነገር ግን ያለ እግዚአብሔር ብርሃን ይሆናል። እግዚአብሔር በአንቺ ላይ ይወጣል። የእግዚአብሔር ክብር በአንቺ ላይ ይወጣል። በቃ ክብርሽ እግዚአብሔር ይሆናል ማለት ነው። ብይ ለፋዳ ዱከና ሰምኒ እስራኤል ጽዮን የሮሰነ ኬሰ ዱከነ ኬሰ ቱርቴ ወይ ቢፋ አዱ ዮካኒ ሁምና አዱ ራሳ አርገሙ ይፈሰነ ዳብዲሰ ዱበታ ጅረሚቲ ዮኪን ሞ ኢፍሳ ሰከና አማ ኢፍሰኑ ካና አብዴት ኢሰርበታ ሚቲ ሳሳ አይረሚቲ ሰሚቲ ኒኒ ዱበቱ አስራት ከይኒ ዱበታ ጅሩ ጽዮን ናኖ ሸረከን ጅራ ሞታኒ ናኖ ሸረ ጅራን ሼወራኑ ቱራን ሼሎሉ ቱራን ነሞኒ ናኖ ሸረ ጅራን ሼሎሉ ቱራን ሰምኒ ናኖ ሸረ ጅሩ ሼሎሉ ቱራን ከናፊ ሰበ ቆሩምሰ ኬሰ ፈተና ኬሰ ቆሩምሰ ገረገራ ኬሰ ዱከነ ኬሰ ጅርቱ ሰበ በተ ኢፊኒሲድ ፌረትን ጅሬ ዋቀሽ ኢፊኒሲድ ፌራ ኢፍኒሲ ዱፌራ ኡልፍኒሲ ዱፌራ ሰልፒኒ ስራ ደሜራ አማ ከነቦታ ማሊፍ ዋቀዮቱ ኦፊሳቲን ስራ ትልፋታ ከነቦታ ጀዲዩ እት ዱበታ ይቹ ዋቀዮ ገሬኮፍ ገረኬሰን ዮተኤ ዲኒ ዋያ ዱፋና ኬኩ አናፍሲን ረትን ተው ገለኒ ዋቀዮ ቲፋተው ወንቲ ዋቀዮ ያዴ ወንቲ ዋቀዮ ኬከ ቦሌስ ኮ ፖለቲኮ ስረትን ታ ማሊፊ ዱቢ ዋቀዮ ትዱበቴ ካነ ነማ ትዱበቴ ሚቲ ሲፍ ገሩ ኡልፍኒ ዋቀዮ ኢምባአ ኡልፍነሳ ስረቲ አርገማ ኡልፍኒ ዋቀዮ ሲፕ ኦልፊነዛ ስረቲ አርቀማ ጭራ ዱቢን ዋቀዮ ላንቺ ግን ላንቺ ግን ላንቴ ግን የእግዚአብሔር ክብር ይወጣል። እግዚአብሔር ባንቴ ላይ ባንቺ ላይ ይታያል። ውርደት፣ ውድቀት፣ መከራ የነበረ ተፈራረቀበት ዘመን አልፎ ማለት ነው የእግዚአብሔር ክብር ባንቺ ላይ ባንቴ ላይ ይወጣል። እግዚአብሔር ራሱ ባንቴ ላይ ይታያል። እግዚአብሔር ራሱ ባንቴ ላይ ባንቺ ላይ ይገለጣል። ኡልፍኒ ዋቀዮ ስረቲ ዋቀዮ መቱ መሳቲ ስረቲ ሂሙላታ ስረቲ ነርገም ፒይ ለፋጉት ማ መረቲ ማለርጋ ዋቀዮን ስረት አርጋ አለም በዚህ ምድር ላይ ያሉ አይዛቦች ማለት ነው ሰው ሁሉ ባንቴ ላይ ባንቺ ላይ የሚያዩት ምንድነው? የእግዚአብሔር ክብር ነው። ለምን ሲባል የእግዚአብሔር ክብር ወዳንቴ ወዳንቺ መጥቷል። የጌታ ስም ይባረክ። ለቆብስ ሰዲረቲ ሰምኒ ለፈራ ገራ ይፈቄ ሞቶኒስ ገረበ አቢፍቱ ኢሰሲፊ በው ሂንፉ ሰምኒ ለፈራ ገራ ይፈቄ ሞቶኒስ ገረበ አቢፍቱ ኢሰሲፊ በው
እንፉ ኢየሱስ ጌታ ነው ሃሌሉያ ቁጥር 3 ላይ ማለት ነው የእግዚአብሔር ቃል አይዛብ ወደ ብራኒሽ ነገስታትም ወደ መውጫሽ ጸዳል ይመጣሉ ይላል ኢየሱስ ክርስቶስ ጌታ ነው አይዛብ ወዴት ይመጣሉ ወደ ብራኒሽ ይመጣሉ ነገስታትስ ወዴት ይመጣሉ ይላል ወደ መውጫሽ ጸዳል ኢየሱስ ጌታ ነው እንግዲህ ለጽዮን ምን መጣ ማለት ነው ምን አይነት መጣ አይዛብን የሚጠራ ብርሃን አይዛቦች የሚያዩበት ብርሃን ከዚህ በፊት ከዛ በፊት የተናገረ ከቁጥር 1 ላይ ማለት ነው ድግድግ ጨለማ አይዛቦችን ይሸፍናል አይዛብ ላይ ድግድግ ጨለማ ይላል እዚህ ጋር ግን ባንቺ ላይ የሚወጣውን ብርሃን ወደዛ ያንቺን ብርሃን አይቶ አይዛቦች ወዳንቺ ይመጣሉ እንግዲህ ህዝብ ምድር ላይ ያሉን ህዝብ የሚጠራ ብርሃን ሰው ሁሉ ለመካፈል የሚመጣ ብርሃን ወዴት ገብቷል ማለት ነው ወደ ጽዮን ገብቷል ጽዮን ከዚህ በፊት በምን ታወቃለች ጽዮንን ለመግደል ጽዮንን ለማጥፋት አይደለም የሚነሱት አሁን ግን ወደ ብርሃኗ እንደሚመጡ ተናገረ እግዚአብሔር ቃል አይዛቦች ወዴት ይመጣሉ አለ ወደ ብርሃንሽ ይመጣሉ ነገስታትስ ወደ መውጫሽ ጸዳል ይመጣሉ አለ ነገስታትን የሚጠራ ብርሃን ወዴት መጥቷል ማለት ነው ወደ እስራኤል ገብቷል ወደ ጽዮን ገብቷል ማለት ነው የጽዮን ነገር ተቀየረ ማለት ነው በጦርነት ትታወቃለች ሉሮ ማለት ነው እሷን ለመዋጋት የሚሄዱ ነገስታት አሁን ወደ ብርሃንዋ ወደ ጸዳልዋ ይሄዳሉ ማለት ነው በቃ ታያይዞ ኑን ይላሉ ወዴት ወደ ጽዮን ለምን ሲባል እዛ ብርሃን አለ እዛ ጸዳል አለ የበራ ነገር አለ ንካፈል ይላሉ ኢየሱስ ጌታ ነው ዘንድሮ ወገኔ ህዝብ ሁሉ ተሰብስቦ የሚካፈል ካንተ የሚካፈል ነገር እግዚአብሔር ባንተ ላይ ያደርጋል ዋው ለትውልድ የምታካፍል ነገር ወደ አንተ እግዚአብሔር ይልካል ኢየሱስ ክርስቶስ ጌታ ነው የብርሃን ባጀት የክብር ባጀት ከሰማይ ሰማአት ክሬማስ ትሪጃላ ባሃዶኒያ ሃሌሉያ ኢየሱስ ክርስቶስ ጌታ ነው ላከስተይዱ ቢንገለገለቹ ሰባ ድሪ ሎላ ፈዳኒ ነምኒ ሁንዲ ደቦው ተቴ ነምኒ ሁንዲም ቱጋቸ ነፍረቴ ይሸሎሉ ላባቱረ ትዩ ሰበከነ ትዩ ኢፈቱ ባይፍ ጀና ነጋን ጾኒ ማልቶ የጀናኒ ኢፈቱ ባይፍ ካናፊ ሰምኒ ለፈራ ዱራ ለኮሰ ተቆረት ማልቸ ደርበቴ ሰባ ለፈራ ዱከናቱ ኢረቡአ ዱከነ ለሚጢቱ ረቦሲፍ ገሩ ኢፈቱ ታቲን ጀቻቱሪ ሰምኒ ለፈራ ማገሩ ለኮሰ ሰዲረት ማልቸ ደ ወልቲ ቀበመኒቲ ገረ ኢፈከቲ ድፉቲን ጀ ሃሌሉያ ኢየሱስ ክርስቶስ ጎፍታር ሳቢለ ፈራው ለጥቀው ማኒት ኦኒ ማልጀዴ ወርዱ ሲሎላቱራን ወርድ ኤባባታን እስቲ ፊጋቱራን አማገሩ ይፈስራ ፍራቹሩ ሁቲንጀ ዋስክሪ ባዳናሞስ ሃሌሉያ ኢየሱስ ጎፍታር አሜን አከዱሪ ምት ድብን ገለገለ ለጥንጀ ሲሆኒቲን ማልጀናን ይፈስራ ወራባቹሩ ሁቲንጀ ሁምና ይፍሳስራ አርጋቹሩ ሁቲንጀ ሰበምኒሳ ዋቀየትዩ ጽዮን ወጀንጭራ በረናዋዚ ብራፍረትሩ ፈአቦ በረናዋና ማላጣ በረናዋና ማራብስታ ማሊፊ ዋቀየት ዋስት በጀቴጅራ ኢፋ ባጀታ ኦልፊነ ባጀታ ቅጥማት ጅርቱቲን ሲርገጅራ ዋቀዩ ሰድሮአንታይ ኢሲ ከምብራታ አጅራጀቻጅራ ማግሬቴ ተመቲ አማንድሮአንታ ደገስ ከብዳ ትረኛ ድሩ ጅራቱ ሲትር በታጅራ አማ ከምብራቱ ታሲን ጀደ ዋቀዩ ዱቤን ገለገላ እን ድሩ አሎላ ፋቱሬ እን ጤቦ ሲት ቡታታ ትሬ እን ድሪ ስራቲ ወራና ለብሳ ቱሬ ስራቲ ይፈፍራቹ ዱፋ አሲን ጀደ አከስና እንጀ ቻጅራ ዱቢን ዋቀዩ ዳስቲ ማጀደ ቤቱሲን አይዛብ ወደ ብራኒሽ ነገስታት ወደ መውጫሽ ጸዳል ይመጣሉ በቃ ሳቢለ ፈራ ገረይ ፈኬቲ ሞቶንሲ ገረይ ፍሳሰሲቲ በኤፉ ሃሌሉያ ዱብን ገለገሌ ጅራጀ ደዋቀይ ሰድራኒ ምትይጀ ደዋቀይ እንዲ ደቦ ስትቦታ ታቱ ለማፈረስ ራፍራችሁ ፋጀ ደዋቀይ
ጦሪን ይዞ ወደ አንተ ሲመጣ የነበረ ወደ አንቺ ሲመጣ የነበረ ከዚህ በኋላ ብራን ካንቺ ሊካፈል ይመጣል ብሎ እግዚአብሔር ለጽዮን ተናገረ። ጽዮን አላት ከዚህ በኋላ አይዛብ ወደ ብራንሽ ይመጣሉ፣ ነገስታት ወደ መውጫሽ ጸዳል ይመጣሉ። ሃሌሉያ። ነገስታት ከዚህ በፊት ጦርነት በሷ ላይ ያውጁት ነበረ። አሁን ግን ወደ መውጫ ወደ ጸዳሏ ይመጣሉ። ጸዳሏ ለእሷ የበራ ብርሃን ለእኛም ያስፈልገናል ብሎ ዋው ሃሌሉያ። ለእኛም ብርሃኑ ያስፈልገናል። ከጽዮን ለጽዮን የበራ ለእኛም ያስፈልጋል። ዛሬ ክርስቶስ እኮ ለእስራኤል ብቻ አይደለም ለዓለም ሁሉ ነው የበራ። ኢየሱስ ለጽዮን ብቻ አይደለም፣ ለይሁዳ ብቻ አይደለም፣ ኢብሮት ብቻ አይደለም፣ ዕብራውያን ብቻ አይደለም፣ ለዓለም ሁሉ የበራ ኢየሱስ። ለእኔና ላንቺ የደረሰ ኢየሱስ ዓለሙን ሁሉ ያዳረሰ በብርሃኑ ወደ አንቺ ገብተዋል፣ ወደ አንተ ገብተዋል። አትፍራ፣ አትፍሪ። ሰበውን ድማፍ ከንተ ኢየሱስ ጽዮን ድዋፊቱን ተይን፣ ወረ ኢብሮተ ድዋፊቱን ተይን፣ ወረ ይሁዳ ድዋፊቱን ተይን። ኢየሱስ ክርስቶስ ጉትማ ብየለፋ ውንዳፍ ይፌ ኡልፊን ጎኒ ገረኮቲፍ ገረኬ ፌጅራ ያቸው እሰ ከነትዩ ወሪ ዱሪ ወራነት ለብሳ ቱራን ወሪ ዱሪ ወራነ ጀቻ ቱራኒ ትዩ ሞቶኒ ማልጀረኒ ይፈቱ በየብ ጽዮን ብረር እኔት ማልጀረን ይፈሼራ አርገነ ጀረኒ ሁምነ ይብሳ ጀርምቲሬ ሁምነ ይብሳ ጽዮን ብረ ይፈቱ ጅራ ጽዮኒን ወረ ጀሱ ባና መገሩ ማልጀረኒ ይፈራ ፉደና ይፈራ ኢርማና ሼብራዋ ጅራ ሼብራ ፈይን ጅራ ጅራን ኢየሱስ ክርስቶስ ጽዮን ከት ዳላቴራ አይዛብ ጀቹን ወራዋን ተኩዋ ቀዮን ቤን ጀቹ ወራዋ ቀዮን ዋቀ ፈነ ጀቹ አራ ወራ ጎዛ አይዛቢ ከሰ ዮኪን ወራ ኦርሞተ ከሰ ወራዋ ቀን ቤን ጀቹ ኦርሞተ ጀቹን ወራዋ ቀዮን ቤን ኦርመቹ ኦርማ ኦርማቹኒ ወራዋ ቀዮ ጅወልን ቤን የጨጩ አይዛብ እግዚአብሔርን ማቆ ማለት ነው። ከእግዚአብሔር ጋር ምንም ንክኪና ልምድ የለላቸው ማምላክ እግዚአብሔርን ማምላክ ማቆ ማለት ነው። እነዚህ ምን አሉ ማለት ነው? ኦ እስራኤል ውስጥ ብርሃን በርተዋል። ስለዚህ እንሂድ፣ ከሷ ብርሃን እንካፈል። መድኃኒት ተወልዷል፣ መድኃኒት ተወልዷል። በዳዊት ከተማ ኢየሱስ ክርስቶስ ጌታ ነው። ከሁለት ሺህ ዓመት በፊት ማለት ነው እረኞች ሄዶ ያረጋገጡ ነገር ነበረ። የእግዚአብሔር መልአኩ እግዚአብሔር መልአክ መጥቶ እንደተናገረ ሄዶ አረጋገጡት እረኞች። በዳዊት ከተማ የተወለደ ወንድ ልጅ ኢየሱስ ማለት ነው። ያ ነው ክብራችን ወገኖቼ፣ ያ ነው ክብርሽ። በሌ እህቴ ወንድሜ በሌሰኮ በሌቲኮ ኡልፍኒኬ እሳቸ ኩማለማ አለተሰና መጋላ ዳዊት ከሰቲ ኩማለማ ድር አለተሰና እሳ ወሪ ትክስቶኒ እርገሞን ትምናነቀኒ እርገማ ዋቀራርፌ ትምናነቀኒ ወረፍን ከኔሰን ኡጉማ ዳለቴረ ኢልሚ ኡጉማ ኑፍ ከነሜራ አማኑኤል ኡጉማ ረዋ ቀየኑ ጅንጅራ ኑፍ ዳለቴረ ኢሳ ዳውፍኒኬ ኛጀቾ ኢሳ ዳውፍኒኬ ቾ ከናፉ ልፊነ ከነ ቀባቴ ሰልጲኒ እንጅሩን ሲንጀዴ ኡልፊነ ከነ ቀባቴ ቦሌሰኮ ሰልጲኒ መነኬ እንጅሩ ናን ሰልባደ እንጀዴን ሰልባቱ ኡልፊኒኬ ክርስቶሲዳ ወይኔ ተዋረድኩ አትበሉ። ክብራችሁ ኢየሱስ ክርስቶስ ወደ አንተ መጥቷል፣ ወደ አንቺ መጥቷል። ውርደት የለም ማለት ነው። ክብራችን ክርስቶስ ነው። ሰው ሲጀመር ምን ክብር አለ? ወደ ክርስቶስ ለመምጣት አንዳንድ ሰዎች እንዲህ ይሉታል፣ ክብሬን ጥዬ ይላሉ። የአባቴ ምናምን ይላሉ። ከክርስቶስ ውጭ ምን ክብር አለ ደግሞ ሲጀመር ማለት ነው። የሃይማኖቴ ይላሉ። የምኔ ነገር ይላሉ ሰዎቹ። የሚቆጠሩ ነገር የሚናገሩ ነገር ይኖራቸዋል። ክርስቶስ ግን ከውርደት ከመርገም ሊያነሳን ስጋ ለብሶ ሰው ሆኖ ወደዚህ ምድር መጣ። አምላክ ሆኖ ሳለ ስጋ ለብሶ ሰው ሆኖ መጣ። ከአርያም ኢየሱስ የአርያም ሰው ነው። ሰውም ቢሆን የአርያም ሰው ነው። ከዚህ ምድር ሰው አይደለም፣ ከአርያም የመጣ የአርያም ሰው ነው። አንተን አንቺን የሚያድን የአርያም ሰው ኢየሱስ ክርስቶስ ብቻ ነው። ሃሌሉያ። ነማ አሪ አምራ ድፌረ ኢየሱስ ነማ ዋቀራ ነማ ዮታ ዩ ነማ የሳቲ ነማ ዋቀራት
nama waaqarra ufeedha. Namni isa deesse yookiin immoo namni inni keessatti dhalate moo namuma lafarraa maariyaamima namuma israa'el keessa turte namuma cubbamtuu tokko jechuudha. Namuma ishee taate tokko jechuudha. Namuma warra addaam keessaa kufan gosuma addaam keessaa warra taate warruma kufan keessaa tokko keessaa dhufe Yesuus Kiristoosii ka'umsa nuuf ta'uudhaaf dhalate jechuudha. Cubbamaa makaan dhalate. Cubbamtuudha, cubbamaadha. Yesuus Kiristoos gan cubbuu keessii dhiisuudhaa dhufee jira jechaadha. Anchi ati aatan nyaanash, anchi badalan nyaanash, inni daziinan atti bal, lamissi bal, maariyaamim inda nyaasa'u nabbarachi, kan nyaamaa hal nabbarachi, kafallagaachu, sa'u naati bakka. Ba maariyaam, Xaabiyeer liji Yesuus, baswaanau, eswaa wust, ka ariyaam matta, baswaa wust gin, tas annase, wandi liji Yesuus tawallade, laante, laanchi, madaanit liwon. Yetta ganyachi achi Maryam. Nazaret katama no yallech. Kayetim madallechim. Nazaret safar no yallech. Ba Israel. Ba zaka waddeke wisbustina wa maakal no yetta ganyachi. Kristosin bodwa tishakamech. Ba maas anwa. Da saila chum. Selazi lante laat yatanya. Lanchi laat yatanya. Yesus Kristos maalat no. Ba Maryam maas an adro. Yeta wallade. Antin hikilla maalat matoal. Kabirish no. Kabirigi no. ከውርደት ያነሳ ከውርደት የሚያነሳ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። አኩማከኛ ናማቱርቴ ማርያም ናሙማ ናዝሬት ቱርቴ ማርያም ናሞቱማ ኢብሮታ ቱርቴ ማርያም እጆሌ ዮኪንጎሳ ዳሞሮ መኩፈን ከሰ ቱርቴ ማርያም ናማ ዳንት ሬጀቹዳ ባለ በልፍቴ ከምብርፍቱ እርገማ ዋቀዩን ቱርቴ ማርያም ናሙማ ቱርቴ ፎን ፈቱ ከናፊ waaqayyo ilmuma isaa sana foon uffatee nama cubbamtuu taate keessa dhalatee nama hundumaa akka fayyisuuf Yesuus Kiristoosiin erge. Gadimessi Maariyaam eenyuun baate fayyisaa ilma gooftaa keenya Yesuus Kiristoosiin ilma waaqayyoo baate. Inni immoo ulfina keeti, ulfina kooti. Inni immoo fayyisaa kooti, fayyisaa keeti. Kanaafi salphin ninjiru Yesuus Kiristoos sigetti alatira tana sigetti argamira tana isaji wala garte tana salphin ninjiru ka Kiristoos gar ye tawawaqachu Kiristoosin itaqabalachu kan gidi urdatelle ka urdat ka urqat ka callama ka digdig callama yemiyawota ye egzabel liji Yesuus no ye brangeta alamin lai ye nebareu digdig callama ne yabarra Kiristoos no ee Kiristoos demmo ለነገስታትም እንደሚያስፈልግ የእግዚአብሔር ቃል ይናገራል። ነገስታት ሁሉ ወደሱ እየመጡ ነው። ኢየሱስ ጌታ ነው። ሃሌሉያ። ነገስታት እኛ ብቁ ነን እኛ ስልጣን አለን ብሎ በስልጣናቸው ከዚህ ጨለማ ሊወጡ ከማነው ሊያመልጡ አይችሉ። ጨለማ ያጥያት ነው። ያጥያቱ ውጤት ነው ጨለማ። ያጥያቱ ያጥያት ውጤት ደግሞ ሞት ነው። የፈለገ ባለስልጣን የፈለገ አፍታም የፈለገ የተማረ የተመራመረ ቢሆን ከአዳም በአዳም የመጣ ኃጢአት ውርቀት ማንም አያመልጥም። የሰው ሁሉ ዳም ቢሆን አፍታም ቢሆን ሰው ሁሉ ማለት ነው በዚያ ኃጢአት ውስጥ አለ። በክርስቶስ ብቻ ነው ማለት የሚገኘው። ኢየሱስ ክርስቶስ ጌታ ነው። ሃይማኖተኛ በጣም ይጋዋቂ ግጣ ጠባቂ ብሎ ሲኖር ከዚህ አያመልጥም። በክርስቶስ ደም ብቻ ነው ከዚህ ሰው የሚያመልጠው። ኢየሱስ ጌታ ነው። ሃሌሉያ። ስንት ጋዋቂዎች ሁሉ ክርስቶስን ተቀብለዋል። ማስከሬ በደና ሃሌሉያ። ዳኒ ቅዱሞስ ባለሊት በጨለማ ማለት ነው ጋዋቂ ነው። በቃ በጣም ነው የእግ ጠባቂ ነው። ወቅት በቃ ሁሉ ነገር መጻፍ የሚለውን አስርቱን ትዛዝ የሚያቀሰው ነበር። ግን ያለ ክርስቶስ መዳን እንደሌለ ደግሞ አወቀ። ደስ የሚል ነገር ማለት ነው። የፈለገ ሃይማኖት ብታጠብቅ ብትጠብቅ ጌታ ምስክሬ ነው ያለ ኢየሱስ መዳን የለም። ያለ ኢየሱስ እኔ አይደለም የእግዚአብሔር ቃል ይላል። ያለ እኔ አለ ጌታ ኢየሱስ መንግስት ሰማያት ልትወርሱ አትችሉም አለ። በቃ የቤቲ ቁልፍ በጅ ላይ እንዳለ በዛ በቆልፊ ብቻ ቤት እንደምትከፍት በኢየሱስ ብቻ ነው መንግስ ሰማያት የሚከፈት።
የተለያየ ነገር ብንል ምንጠራ ምንም የለም። በክርስቶስ ብቻ ብቻ መንግሥት ሰማያት ይከፈታል። ኢየሱስ ጌታ ነው። ድቅድቅ ጨለማ ካንቴ ላይ ይገፈፋል። መስከረ በአዶ ሃሌሉያ። ኢየሱስ ክርስቶስ ጎብታል። አሜን። ኦልፍኒ ዋቀዮ ኦበሌሰ ኮበሌቲኮ አናቲፍ ሲፍ ከንፌ ኢልመ ዋቀዮ ትሲንጀቻትን ዩጅራ ኢልሚ ዋቀዮ እኒኑፍ ኢፌኩኒ ሞቶተዩን በርባድ ሞቶታፊዩን ተአንጀዴ ሞቶታ ባየቱ ገረሳርፍ ዋነታ አይታ ቀባኒ ጀቻዳፊ ዋንታ ጀቢና ቀባኒ ቲቪ ባዬ በረቴ ባዬ ቤኬ ኡምና ጭቡ ጀላበው ነው እንደንደው ቀበኛ እዱ ቀባቴ ባ ቀበኛ ተ ጭቡ ጀላበው ነው ተካ እንደንደው ኢከ ኢየሱስ ክርስቶስ ይመለ ተካ እንደንደአ ከናፊ ኡልፍኔ ናፍሲ ዱፈ ኤውደሲ ጀቻጅራ ክርስቶስ ይዳ ለኔና ላንተ ለአንቺ የመጣ ክብራችን ማነው እያልኩ ነው። የእግዚአብሔር ልጅ ኢየሱስ ነው። ጌታ ስም ይባረክ። ይሄ ደግሞ ከየት መጣ? ከሰማይ የአርያም ሰው ነው። የእግዚአብሔር ልጅ ነው። ኢየሱስ ጌታ ነው። ከላይ የሚመጣ ከሁሉ በላይ ነው እንዳለ እግዚአብሔር ቃል ሲናገር፣ ስለዚህ ለኔና ላንተ ለአንቺ መልስ ይዞ የመጣ ከላይ የመጣ ጌታ ኢየሱስ የአርያም ሰው ነው። አሜን ሃሌሉያ። ፍጹም አምላክ ነው። ፍጹም ሰው ነው። ኢየሱስ ይያድናል። አሜን ሃሌሉያ። ራወቴናማ ራወቴ ዋቃ ኢየሱስ ክርስቶስ ፈይሳ ካናፊ ሐራ ድብን ዋቀዮዳ ኢሳያስ ቦቆና ሸንተሚ ሸማ ጃተማ ቶኮዲያን ከሰዲቲ ኢላላ ቱሬ ኦልፍኒ ዋቀዮ ሲፍ ፌራ ኢፍሳ ፌራ ካይብ ሲሰጅሩ ረቲ ዱባቻን ቱሬ ዋቀዮ ይስና ይብሱ ገሩ መተዱሬን ፍራዴ ኦልፍኒ ዋቀዮ ሲፍ ፌራ ሰጅሩ ሃሪስቱን የወሰድኩባት ማለት ነው። የእግዚአብሔር ክብር ወጥቶልሻል። የእግዚአብሔር ክብር ያ የእግዚአብሔር ክብር ወገኖቼ፣ ዛሬ በአዲስ ኪዳን ክርስቶስ ለኛ ከውርደታችን ከውርቀታችን ሊያነሳን ሊያወጣን ከሞት ሊያወጣን ከሞት ጉርጋድ ከጠለቀው ጉርጋድ ከሲኦል ሊያወጣን ኢየሱስ ክርስቶስ ሥጋ ለብሶ ወደኛ መጥቷል። ይሄን የሚያክል ክብር ሌላ የለም። ክብራችን እሱ ነው። ኢየሱስ ጌታ ነው። ክብሬ ክብራችን ኢየሱስ ነው። ቤተ ክርስቲያን የለበሰች ክብር ክርስቶስ ነው። ሌላ ነገር አይደለም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ዛሬ ይሄን ቃል ይዘን ይሄን ቃል በውስጣችን እንደ ብርሃን የሚበራ ቃል ነው። ይሄ ቃል ውርደትን ከላያችን ላይ ገፎ ክብር የሚሰጥ የእግዚአብሔር ክብር በእኛ ላይ ይወጣል፣ ወጥቷል፣ መጥቷል። ክርስቶስ ሥጋ ለብሶ ወደ እኔ ወደ እናንተ የመጣ የእግዚአብሔር ክብር እሱ ነው። ዘንድሮ ማለት ነው፣ ለእኔና ለእናንተ ማለት ነው። ኡልፍኒ ዋቀዮዳ ኑፊ ሞጀቹዳ ኡልፍኒ ዋቀዮዳ ክርስቶስ ፎን ፈቴ ዋቀቴቱ ጅሩ ናሙ መተኤቹዳ በአኮ በአኬ ባቹዳ ዱፌ ረክነ ኬሳ ዱቀነ ኬሳ ሰልጴነ ኬሳ ኑባሱዳ ዱፌ እኒ ፈኬኛ ኡልፍነ ኬኛ ስንንጀቻት ዩኒ ሰገንታ ሰራ ቀቡሌ አስመረትኒን ጡምራ ዋቀዮ ስና ይብሱ እግዚአብሔር ብስቶ ባርካችሁ። ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ። እግዚአብሔር ይህን ቃል ይባርክልን። ይህ ቃል ወደ አንቺ ወደ አንተ የመጣ የአንተ መልእክት ነው፣ የአንቺ መልእክት ነው። ጨለማሽን ውርደትሽን ከላይሽ ከላይ እያንከባለለ ብርሃን ደግሞ እየበራ ክብርሽ እየታየ ሰው ሁሉ የሚጠራ ነገስታትን የሚጠራ አይዛብን የሚጠራ ብርሃን ማን ነው? ክርስቶስ ነው። ባንቴ ላይ ባንቺ ላይ ይታያል ማለት ነው። የምታይ ነገር አለ ማለት ነው። ስለዚህ ይሄ ቃል እግዚአብሔር ይባርክልን፣ እግዚአብሔር ይባርክላችሁ። በሰላም ቆዩ። ሌላ ቀን እስከምንገናኝ ድረስ ተባረኩ። ዋቀዩ ስናይብስ ጉያ አብርሃም ነው ለገሩቲ ዱቢ ኩኒ ዱቢ ኢፋፍኑ ፌዳ ዱቢ ኡልፍናፍኑ ፌዳ ዱቢ ከነ ቀበኔ ዱቢ ከነ ኤባፉ ደኔቱ አንአማቻ ዋቀዩ ኒኤገና ልፋጣ ጅራጣ ዋቀዩ ዱቢ ሳቲፋ ኤቢፈሙ አስመረጥ ጥሙሬራ ነጋራናታ